تينا يستلين يتكبراتشو يحنان الديس لطاوي زينا تاكاتا تيوچاچن عدد ديس مرجاوچن ازن كربانا لسكا فسامي وابراتشون كو يوم اندا تلم مدو ايه مرجا لنس انت لفته لمي تاقل ايتيوبيا وين وغناچن بات تاكالي دمس لمون سلم ميردان ودا جو چي لايك بما رغندت جمرو سل بتهتنا لماستاوس ودد كو يوم اهون جيلا چوه قرب كوت مرجا سبر مرجاوچنا چو የመጀመሪያው መረጃ ዛሬ በመዲናችን አዲስ አበባ ከተማ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳም አዲስ የኦሮሚያ ክልል ቤተ መንግስት ግንባታ ማስጀመሪያ መርሃ ግብር አካሂዷል። ይሄ አዲሱ የቤተ መንግስት ግንባታ በርካታ ሰዎች እየተነጋገሩበት ይገኛል። ከነዚህ መካከለ የኦሮሚያ ብልጽግና ፓርቲ ከፍተኛ አመራር አቶ ታዬ ደንዳ ተቃውሞ አሰምቷል። ይሄን በተመለከተ ወደናንተ كمي درس مرجا مكاكل يكنيال بالي لابا كل دغمو تقلائي منيستر ابي يحمد با امارا كلل وطا دراوي انكسكاسيون زاريم اتنا كروك اتلو بطالم سامون انباشاوا كفتانيا شنفتيا استنا قدو تقلائي منيستر ابي يحمد زاري دغمو بالي لابا كل اديس تورنت جميروالم بزي اكبابي يمي گنيو يا امارا فانونا مينيشا راسون اي يتكلاكل يكنيال ይህም በተመለከተ ወደናንተ ከሚደርስ መረጃ መካከለ ይገኛል። እስከ ፍጻሜው ከቆያችሁ ታዳምጣላችሁ። መልካም ቆይታም። የኦሮሚያ ክልላዊ መንግስት በአዲስ አበባ ለሚያስገነባው ቤተ መንግስት የግንባታ ማስጀመሪያ መርሃ ግብር ዛሬ አካሂዷል። በመርሃ ግብሩ የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳን ጨምሮ የክልሉና የፌደራል መንግስት ከፍተኛ የሥራ ኃላፊዎች ተገኝተውበታል። የሃይማኖት አባቶች አባገዳዎች ሀደሰንቄዎችና ሌሎች ጥሪ የተደረገላቸው እንግዶች መገኘታቸውን የክልሉ ኮሙኒኬሽን መረጃ ያመለክታል። ቤተ መንግስቱ የኦሮሞ ህዝብን ወግና ባህሉን በተጨማሪም የኦሮሚያን ታሪክ በሚያንጸባርቅ መልኩ እንደሚገነባ አቶ ሽመልስ አብዲሳም ገልጿል። የግንባታ ሂደቱን በሁለት አመት ጊዜ ውስጥ እንደሚጠናቀቅ በማስጀመሪያ መርሃ ግብሩ ላይ ተጠቅሷል። ይሄ በጣም ትልቅና ዘመናዊ ነው የተባለው ቤተ መንግስትም ምን ያክል ሚሊዮን ዶላር እንደሚፈስበት አልተነገረም። ነገር ግን ይሄን ግንባታ በተመለከተ በቀዳሚነት ተቃውሞ ያሰሙት የራሳቸው የኦሮሚያ ክልል የብልጽግና ፓርቲ ከፍተኛ አመራር አቶ ታዬ ደንዳ ነበሩ። የኦሮሚያ ብልጽግና አመራር የሆኑት አቶ ታዬ ደንዳ አዲስ ገነባል የተባለውን የኦሮሚያ ክልል ፕሬዝዳንት ቤተ መንግስት በመቃወም በፍለፊት በአደባባይ ወጥቷል። አቶ ታዬ ደንዳ በፌስቡክ ገጻቸው ላይ ባሳፈሩት ተቃውሞ የህዝቡ ጥያቄ ቤተ መንግስት አይደለም ሲሉ ቁጣቸውን ገልጿል። ያቶ ታዬ ደንዳ ተቃውሞ የመጣው የክልሉ መንግስት ፕሬዝዳንት አቶ ሽመልስ አብዲሳም በዛሬው ዕለት በአዲስ አበባ የሚያስገነቡትን ትልቅና ዘመናዊ ነው የተባለውን ቤተ መንግስታቸውን ስራ ማስጀመራቸው ከተነገረ ከሰዓታት በኋላ ነበር። የወቅቱ የሰላም ሚኒስትር ዴታው አቶ ታዬ ደንዳም የክልሉ ህዝብ ጥያቄ ቤተ መንግስት እንዳልሆነ ጠቅሰው ሌሎች ጉዳዮች ቀድሚያ ሊሰጣቸው እንደሚገባ አስተንቅቋል። አቶ ታዬ ደንዳ የሚገነባውን ቤተ መንግስት በመቃወም የህዝቡ ጥያቄ በአጠቃላይ የመልካም አስተዳደር የሰላምና የኢኮኖሚ እንደሆነ ተክሷል። በአቶ ሽመልስ አብዲሳ የተጀመረው የቤተ መንግስት ግንባታ ለታማሚ ሰው የተሳሳተ መድኃኒት እንደመስጠት ይቆጠራል ሲሉ አቶ ታዬ ደንዳ ተቃውሟቸውን ገልጿል። እንደሚታወቀው የሀገሪቱ ጠቅላይ ሚኒስትር አብይ አህመድም በተጨማሪ በአይነቱ ትልቅና ግዙፍ የጫካ ፕሮጀክት እያስጀመሩ እንደሚገኝ ይታወቃል። በዛ የሚገነባው የጫካ ቤተ መንግስት እስካሁን በይፋ የታወቀው የገንዘብ መጠን ከ15 ቢሊዮን ዶላር በላይ ሲሆን ይህም ከፍተኛ መነጋገሪያ ሆኖ ቀጥሏል። ተጨማሪ ሌላ ግንባታ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በመዲናችን አዲስ አበባ አስጀምሯል። አዲስ አበባ የኦሮሚያ ክልል ዋና መቀመጫ እንዳልሆነች ይታወቃል። ቀሪዎቹ 10 ክልሎችም በመዲናችን አዲስ አበባ ከተማ ቤተ መንግስት የሚያስገነቡት መቼ ነው የሚል ጥያቄም ተነስቷል። ለአዲስ አበባ ከተማ ለድሬዳዋ እንዲሁም በሌሎች መሰረታዊ ጉዳዮች ላይ ዘላቂ መፍትሄ ዩነራል የተባለለት ስለ ህገ መንግስቱ መሻሻል በተነገረ ማግስት
የኦሮሚያ ክልላዊ መንግስት በአዲስ አበባ ከተማ የሚያስገነባውን ቤተ መንግስት ይፋ አድርጓል። ሌላው ቢቀር አሁን ላይ በስራ ላይ በሚገኘው ህገ መንግስት ላይ አንቀጽ 49 ንዑስ አንቀጽ 1 ላይ አዲስ አበባን አስመልክቶ በሚደነግገው መሰረትም የፌደራል መንግስት ከተማ አዲስ አበባን ወብሎ ይደነግጋል። በዚህ አንቀጽ ንዑስ አንቀጽ 2 የአዲስ አበባ አስተዳደር ራሱን በራስ የማስተዳደር ሙሉ ስልጣን ይኖረዋል ብሎም ይደነግጋል። ነገር ግን በዚህ ህገ መንግስት ላይ የኦሮሚያ ክልል ዋና ከተማም አዲስ አበባ ነው የሚል ድንጋጌ አንድም የለም። ደግሞ እንደገና ታጥቦ ጭቃም አድሮ ቃሪያ ይለዋል ይሄ አይነቱ ነው ሲል ጋዜጠኛ የደነቃቸው ከበደ አሳውቋል። ወደም ይቀጥል መረጃ ሳልፍ ደግሞ ጠቅላይ ሚኒስትር አብይ አህመድ ዛሬም በአማራ ክልል የሚያደርገውን ወታደራዊ እንቅስቃሴ አጠናክሮ ቀጥለውበታል። ትላንትና በጎጃም አካባቢ መጠነ ሰፊ ጥቃት ለመፈጸም በርካታ ሰራዊቱን ወደ ጎጃም እንዳስገባ ይታወቃል። ዛሬ ደግሞ በሸዋ አዘናግቶ ጦርነት እንደከፈተ ተሰምቷል። ጠቅላይ ሚኒስትር አብይ አህመድ በሸዋ በርካታ ሰራዊት አስገብቶ በተደጋጋሚ ጥቃት ለመሰንዘር ሞክሯል። ነገር ግን በተደጋጋሚ የሸዋ ፋኖ እንዲሁም ደግሞ ተበተነ የተባለው የአማራ ልዩ ኃይል ካርሶ አደሩ ጋር በመቀናጀት ጠንካራ እርምጃ ወስደውበታል። አብይ አህመድና ብርሃኑ ጁላ በተደጋጋሚ ጦር ሰራዊት ቢያስገቡም በተደጋጋሚ ጠንካራ እርምጃ እንደተወሰደባቸው የአማራ ህዝባዊ የኃይል ኮሚቴ ይፋ አድርጓል። ዛሬ ደግሞ አዘናግቶ በሰሜን ሸዋ በተለያዩ አካባቢዎች ጦርነት ጀምሯል። ራሳማኔ አምባና ማፉድ በተባለ አካባቢም የኦህዴድ ሰራዊት በከባድ መሳሪያ የታገዘም ከፍተኛ ጦርነት ከፍቷል ሲል የአማራ ህዝባዊ ኮሚቴ ይፋ አድርጓል። በሰሜን ሸዋ ሾርቤት አካባቢ ማፎድማኔ አምባና ራሳ ህዝብ ላይ የኦህዴድ ኦነግ ሰራዊት ዛሬ ረፋድ ጀምሮም በከባድ መሳሪያ የታገዘ ጦርነት እንደከፈተና ንጹሐንን እየጨፈጨፈ እንደሚገኝ ከስፍራው መረጃዎች ደርሰውናል ሲል የአማራ ህዝባዊ ኃይል ባጣው መግለጫ ይፋ አድርጓል። ትላንትና ምሽቱን በድብቅ ወደ ራሳ ከተማም ማፉድና ማኔ አምባ ቀበሌ አካባቢዎች ላይ ከስር በላይ ኦራሊ የኦህዴድ አሁነግ ሰራዊታቸው የመከላከያ ልብስ ለብሶ ሲገባ እንደነበረም የአካባቢው አርሶ አደሮች ይፋ አድርጓል። ይሄ ከፍተኛ ቁጥር ያለው የኦነግ ሰራዊት ፋኖን ትጥቅ እናስፈታለን እንዲሁም ደግሞ መሽጎ ያለ የአማራ ልዩ ኃይልም በአካባቢ ይገኛል በሚልም ዛሬ ረፋድ ላይ በድንገት በከባድ መሳሪያ የታገዘ ጦርነት እንደከፈተም ንጹሐንን እንደገደለም የአርሶ አደሩን ቤት እያፈረሰናም እንስሳት እየገደለ ነው ሲሉ ኗሪዎቹ ከአካባቢው ገልጸዋል። በአካባቢው የሚገኙ አርሶ አደርና ፋኖና ሚሊሻው ራሳቸውን መከላከልም ጀምሯል። በጎጃም፣ በጎንደር፣ በወሎና በሌሎች አካባቢዎች የሚገኝ የአማራ ህዝብ በእኛ በሸዋ ህዝብ ላይ የኦህዴድ ኦነግ ሰራዊት የመከላከያ ልብስ ለብሶ ጦርነት የከፈተብንን መሆኑን አውቃችሁ በልኩ መልስ እንድትሰጡ ጥሪ እናቀርባለን ሲል የአማራ ህዝባዊ ኃይል ኮሚቴ ይፋ አድርጓል። አብይ አህመድና ብርሃኑ ጁላም የመከላከያ ዩኒፎርም እያስለበሱ ያስገቡት የኦሮሚያ ልዩ ኃይል በሸዋ በሁሉም ወቅጣጫ ሽንፈት እንዳጋጠመ ሁሉ ዛሬም በራሳ ህዝብ ላይ የጀመረው ጦርነትም በቆራጥ ልጆቻችን በድል እንደሚጠናቀቅም ጥርጥር የለንም ሲል የአማራ ህዝባዊ ኃይል ኮሚቴ አሳውቋል። በአካባቢ የሚገኘው ፋኖና ሚሊሻው እንዲሁም የአማራ ልዩ ኃይል ቦታ ቦታቸውን ይዞ በሽምቅ ውጊያም ራሳቸውን እየተከላከሉ የማጥቃት እርምጃ እየወሰዱ ይገኛል ተብሏል። ወደሚቀጥል መረጃ ሳልፍ ደግሞ የአብኑ ከፍተኛ አመራር የፓርላማ ተመራጩ አቶ ክርስቲያን ሳደለም የዲሞክራሲ ኃይሎች ወደ አንድ መምጫ ጊዜው አሁን ነው ሲል ጠንካራ መልእክቱን ይፋ አድርጓል። የዲሞክራሲ ኃይሎች ወደ አንድ የመምጫ ጊዜም አሁን ነው። ፋሺዝም አቆጥቆጦ የሀገር አንድነትና የህዝብ አንድነት አደጋ ላይ እንዲሆን በተቃዋሚ ጎራ የምንገኝ የዲሞክራሲ ኃይሎች በአጠቃላይ ራሳችን ተወቃሾች ነን በማለትም አቶ ክርስቲያን ታደለ ራሱን ወክሷል። ለገዛዙ የጭቆና የድጋፍ ባላ ሆነን በመቆየታችን
ديموكراسيين أكوس سمنالم كلات ودا إلتم يجي كونا هايلو ودا لي يلت فاشيستاوي درجة ان ديادغ بطاريك فييت دينك يميا درغن نسيهتت سرطانال بزيم هاگرنا هزبون بطلنال تيك ياهون كزي سيهتتاچن تامرنا لويسيلو عطو كريستيان تادلا هيتا يكالوم يتاقو مغوراو اهونم يالو وسن اكموش بتاتنو بمنقساقس يچيكونا تاكل اندي فام بما دبرن نتيقتلا لويسيلوم عطو كريستيان تادلا هيتا يكالوم